ቢያንስ በተኩል ደቂቃ በሚባል ሰዓት ውስጥ ሰርች ጨርሻለሁ ማለት ነው። ስለዚህ ይሄን ቢያንስ 10000 30000 ምናምን ኦንላይን ላይ ሴል ማድረግ ይችላል። ጋይስ እንዴት ናችሁ? ዛሬ የምናየው በቻት ጂፒቲ ይሄን የመሰለ ዌብሳይት እንዴት መስራት እንደምንችል ነው። ብዙ ሳላወራ ቀጥታ ወደ ስራው እንግባ። ነገር ግን ቻት ጂፒቲ ምንድነው ብላችሁ የምትጠይቁ ሰዎች ካላችሁ፣ የማታውቁ ግለሰቦች ካላችሁ ለማስረዳት ያህል ቻት ጂፒቲ የቻቲንግ ኤአይ ነው። የፈልጋችሁትን ጥያቄ ጠይቁታላችሁ። እሱ ደግሞ እናንተ በጠየቃችሁት ጥያቄ መሰረት የራሱን ሪስፖንድ ይሰጣችኋል። ሰባዊ የሆነ ሪስፖንድ ይሰጣችኋል ማለት ነው። ስለዚህ ቻት ጂፒቲ ብዙ ፕሮግራመሮች በዚህ ሰዓት የተጠቀሙት ይገኛሉ። እኔም ሊትራሊ እጠቀመዋለሁ። ቻት ጂፒቲ ብዙ ነገሮችን ነው ሲምፕሊፋይ የሚያደርግላችሁ። ከዚህ በኋላ በሚሰራላችሁ ቪዲዮ ላይ እንዴት ቻት ጂፒቲ መጠቀም እንዳለባችሁ፣ እንዴት ኮዳችሁ ላይ ብዙ ነገሮችን ፊቸሮችን መጨመር እንደምትችሉ በቻት ጂፒቲ ቀለል ባለ መንገድ አሳያችኋለሁ። ነገር ግን ዛሬ ይሄን የመሰለ ዌብሳይት በቻት ጂፒቲ እንዴት መስራት እንደምትችሉ ነው ማሳያችሁ። ስለዚህ ወደ ስራው ነው። እሺ መጀመሪያ የምናደርገው ምንድነው? ቪዥዋል ስቱዲዮ ኮዳችንን ከፍተን እነዚህ ሶስት ፋይሎች ክሬት እናደርጋለን። index.html፣ index.js እና app.js የሚባሉ ለዌብሳይት መስራት የሚያገለግሉ ፋይሎችን ክሬት እናደርጋለን ማለት ነው። index.html የhtml ፋይላችን የሚቀመጥበት ነው። app.css ደግሞ የcss ፋይላችን የሚቀመጥበት ነው። index.js ደግሞ የጃቫስክሪፕት ፋይላችን የሚቀመጥበት ቦታ ነው ማለት ነው። ለዌብሳይቱ የምንጠቀማቸውን ኢሜጆች ደግሞ እዚህ ውስጥ ክሬት አድርገን እናስቀምጣለን። በኋላ ቻት ጂፒቲ ኢሜጅ ፋይል ሲሰጠን ዳይሬክትሊ እኛ ከምንፈልገው ኢሜጅ ጋር ኮንፊገር እንዲሆንልን ማለት ነው። ቶታሊ የምንሰራው ለዌብሳይት ዲቨሎፐር የሚሆን ፖርትፎሊዮ ዌብሳይት ነው። ስለዚህ ለዛ የሚሆንን ጥያቄ እንጠይቀዋለን ቻት ጂፒቲ። ከዛ በፊት እንግባና ቻት ጂፒቲ ላይ መጀመሪያ ቻት ጂፒቲ ለመግባት ምን ብለን እንጽፋለን? ቻት ጂፒቲ ብለን ስንጽፍ ኢንተርኔት ላይ ቻት ጂፒቲን ያመጣልናል። ከዛን ክሊክ እናደርገዋለን። ድሮ ሀገራችን ውስጥ ቻት ጂፒቲ አይሰራም ነበረ። ነገር ግን አሁን ያለምንም የውጭ ሀገር ስልክ ቁጥር ያለምንም ቪፒኤን በፍሪ በሆነ መንገድ ሀገራችን ውስጥ ይሰራል ማለት ነው። ስለዚህ ፖርትፎሊዮ ዌብሳይት እንዲሰራልን ጥያቄ እንጠይቀዋለን ማለት ነው። ምን እለዋለሁ? ክሬት ሞር አድቫንስድ ሲንግል ፔጅ ሪስፖንሲቭ ፖርትፎሊዮ ዌብሳይት ፎር ኤ ዌብ ዲቨሎፐር ዩዚንግ ኤችቲኤምኤል፣ ሲኤስኤስ፣ ጃቫስክሪፕት ቅድም በከፈትኩት ፋይሎች ማለት ነው። ኤንድ ቡትስትራፕ ቱ ሜክ ኢት ሪስፖንሲቭ። ቡትስትራፕ የምንጠቀመው ዌብሳይቱን ሪስፖንሲቭ ለማድረግ ነው። ሪስፖንሲቭ ማለት በስልክም በታብሌትም በኮምፒውተርም ስንጠቀመው ማስተላለፍ የሚፈልገውን መልእክት ሳያዛባ ቶታሊ ፉሊ ፋንክሽናል በሆነ መንገድ እንዲያስተላልፍ የሚረዳን የሲኤስኤስ ላይብራሪ ነው። ስለዚህ በቡትስትራፕ ነው የሚሰራለ ሪስፖንሲቭ ለማድረግ። ዌብሳይት ሃዝ ሆም ፔጅ አለው፣ አባውት አለው፣ ፖርትፎሊዮ ፔጅ አለው፣ ጋለሪ ፔጅ አለው፣ ቴስቲሞኒያል ፔጅ አለው እና ኮንታክት አስ ፔጅ አለው እና አላይን ዘ ታይትልስ ኢንቱ ዘ ሴንተር፣ ታይትሎቹን በጠቅላላ ሴንተር ላይ አላይን እንዲያደርግልኝ ፈልገዋለሁ። ከዛ ዩዝ አን ኦል ካሪዞል እንዲጠቀም ፈልጋለሁ። ኦል ካሪዞል የራሳቸው ሲዲኤን ይሰጡናል። ጉግል ማፕ እንዲከትልን እንፈልጋለን ኮንታክት ፔጁ ላይ እና ከጉግል ማፕ በተጨማሪ ደግሞ ፎርም እንዲኖረው እንፈልጋለን። ፔጁ የኮንታክት ሳስ ፎርም ማለት ነው። ፓራላክስ ኢፌክት ፎር ዘ ሆም ፔጅ። ፓራላክስ ኢፌክት ማለት ላይክ ኢንትሮ ላይ እንደተመለከታችሁት ሆም ፔጁን ስናንቀሳቀሰው ከታች ያለው ነገር ሙቭ ያደርጋል። ፓራላክስ ስለሆነ ግን ላይክ እንደ ዊንዶ ነገር ነው የሚሆነው ማለት ነው ኢሜጁ። እስቲ ምን አይነት ኮድ እንደሚሰጠን እንመልከተው። አሁን ኤችቲኤምኤል ኮዱን እየጻፈ ነው ያለው። ባይ ዲፎልት ኤችቲኤምኤሉን እና ሲኤስኤሱን አንድ ላይ አድርጎታል። እዚች ጋር ኮዱ ላይ እንደምትመለከቱት ኤችቲኤምኤሉን ሲኤስኤሱን አንድ ላይ አድርጎታል። እኛ ግን እንደዛ እንዲሆን አንፈልግም። ኤችቲኤምኤሉን ለብቻ ሲኤስኤሱን ለብቻ፣ ጃቫስክሪፕት ካለው ደግሞ ጃቫስክሪፕቱን ለብቻ እንዲያደርገው ነው። አሁን ኦል ካሪዞልን እየሰራልን ነው። ስለዚህ ይህን ኮፒ እናድርገውና ምን አይነት ፊቸር እንደሚሰጠን ኮዳችን ላይ እንመልከተው። እሺ አሪፍ አድርጎ ሰጥቶናል። ነገር ግን አንዳንድ ነገሮች አሉ ራሳችን መቀየር ያለብን። ሰፓሬት ያደርግልናል ኮዳችንን ማለት ነው። ኤችቲኤምኤሉን ለብቻ፣ ጃቫስክሪፕቱን ለብቻ እና ሲኤስኤሱን ለብቻ ማለት ነው። ስለዚህ እንመልከት እስኪ። ስለዚህ ምን እናደርጋለን? ይህን ጃቫስክሪፕት ወስደን ጃቫስክሪፕት ኮዳችን ውስጥ እናስገባዋለን። index.js ኮንትሮል ኤስ ብለን ከዛም በኋላ ሲኤስኤስ ነው ያለን። ሲኤስኤስንም ኮፒ እናደርግና አምጥተን እዚህ ውስጥ app.css ላይ ኮፒ ፔስት እናደርገዋለን። ኮንትሮል ኤስ እንለዋለን። ከዛም በኋላ እዚህ ጋር እንመጣና ኤችቲኤምኤላችን አለ። ደግሞ ኤችቲኤምኤላችን እንዴት ነው እናደርገው? ቶፕ ዋን ብቻ ለብቻ
ኮፒ እንላታለን። እንመጣና HTML ፔጃችን ላይ ከላይ አይታችኋል ከCSS ምናምን ስታይል ይሄን ቶፑን እንደዚህ አድርገን ይሄን እንደዚህ አድርገን ኮንትሮል V እንለዋለን እስከዚህ ድረስ። ከዛ እዚህ ጋር style.css በፎልደር ነው ይለየ እኛ ፎልደር የለንም። ስለዚህ አጥፍተን ይሄ የኛ CSS ደግሞ app.css ነው ኮንትሮል እንለዋለን። ከታች ደግሞ አይታችኋል ጃቫስክሪፕቱን እና ስክሪፕት ፋይሉ እንዴት እንዳደረገ እኛ እንመጣና እዚህ ጋር ስክሪፕት ፋይላችን እንደዚህ አድርገን አይታችኋል ይሄን ኮፒ እናደርገዋለን ከታች እንዲሁም ማለት ነው። ስለዚህ እያንዳንዱ ሴክሽን ላይ የገባን ቢዩቲፉል እንዲያደርገው እንጠይቀዋለን። ስለዚህ እዚህ ጋር የኮንታክት ፎርሙ ላይም የሆነ የሚስተካከል ነገር አለው። ጉግል ማፑ ላይ ራሳችን አይፍሬም እናስገባለታለን ትክክለኛ ጉግል ማፕ ፊች እንዲያደርግ API ምናምን እያለ ስለሚጠይቀን ቶታሊ አይፍሬም የጉግል ማፕ አምጥተን እዚች ጋር ጉግል ማፕ የሚለው ላይ ኮንታክቱ ላይ ሼተቻ እዚህ ላይ አይፍሬም let's refresh the page አይታችኋል ጉግል ማፑ ገባ በአይፍሬም ማለት ነው። ኮንታክታስ አለን ሰሚት አለን። እሺ ቴስቲሞኒያሉን ፔጅ ደግሞ ሪስፖንሲቭ ማለትም አላይመንቱን አሪፍ እንዲያደርገው እንጠይቀዋለን። ስለዚህ እዚህ ጋር ቴስቲሞኒያል ፔጅ አለ። ሜክ ዘ ቴስቲሞኒያል ሞር ቢዩቲፉል እለዋለሁ። ቻት ጂፒቲ ላይ ገብቼ እንዴት አድርጎ አድቫንስ እና ቢዩቲፉል እንደሚያደርገው ነው አይታችኋል። ቴስቲሞኒያል ሴክሽንን CSS-ን የሰራልኝ ነው አይታችኋል። ስለዚህ ኮፒ ያደረገውና ይሄን ኮድ CSS ላይ መጣና ይሄ ቴስቲሞኒያል ነው ፔስት አደረገዋለሁ። አይታችኋል ቴስቲሞኒያል እንዴት እንዳደረገው። ነገር ግን ሜክ ኢት ሴንተር ላይ እንዲሆን እናደርጋለን። ዛም ፔስት ካልነው በኋላ የሆኑ ሴክሽኖችን ሪፕሊኬት እናደርጋቸው። አይታችኋል እዚህ ጋር ሁለት ሴክሽኖች አሉ ቴስቲሞኒያል እሱም ኮፒ ፔስት ሁለት ቴስቲሞኒ ሶስት ቴስቲሞኒ ላድርገው። ከዛም በኋላ ገብተን እዚህ ጋር የጃቫስክሪፕት ኮድ አለ የሰጠኝ እሱን ኮድ ጃቫስክሪፕት ኮድን ፔስት ልበለው። ከዛም በኋላ ምን አይነት እንደሚሆን እንመልከተው እስቲ ዌብሳይታችን። ዋው ያምር። ግን እቺኛዋ በእንትኗ ሮል ያደርጋል ላይ እዚህ ጋር እንደምንመለከተው አይከናችን ይሄኛው አይከን ቴክስቱን ሸፍኖታል። እንደዛ መሆን የለበትም። ስለዚህ አይከኑና ቴክስቱ መሃል ትንሽዬ ፓዲንግ ወይ ማርጅን እንዲኖረው እንጠይቀው ቻት ጂፒቲ ከዛ እሱ ይሰጠኛል ማለት ነው። ስለዚህ ቻት ጂፒቲ ላይ መጥቼ ከቦተም ትንሽዬ ማርጅን እንዲያደርግ ላድርግለት ለምን ቢባል ከቨር እያደረገው ስለሆነ ማለት ነው። እሱም ባይ ዲፎልት ኮዱን ሰጠኝ። ስለዚህ አይተም ላይ እዚህ ጋር መጥቼ ቴስቲሞኒያል አይተም CSS ፋይላችን ላይ እንመጣና አሁን አስተካከለው። ማርጂን ፍሮም ዘ ቦተም ስለው አስተካከለው። ይሄን 15 ፒክሰል ነበረ 10 ነው። ስለዚህ ሪፍሬሽን በለው ፔጁ ተስተካከለ ማለት ነው። ስለዚህ ቴስቲሞኒያሉን አስተካክለን ጨርሰናል። አሁን ወደ ሌላ ሴክሽን እናልፋለን። ወደ ጋለሪ ሴክሽን ገብተን ጋለሪው ሞር እሳት እንዲያደርገው እናደርገዋለን። እዚህ ጋለሪ ሴክሽናችንን ኮፒ እናደርገዋለን። ቶታሊ ኮፒ ካደረግን በኋላ ቀጥታ ቻት ጂፒቲ ላይ መተን ከዛም በኋላ ሜክ ኢት ሞር አድቫንስ ጋለሪ ሴክሽናችንን ሞር አድቫንስ እንዲያደርገው ነው እየጠየቅን ያለ ነው። ከዛም በኋላ እሺ ኢትስ ፋይን ቱ ሜክ ኢት ሞር አድቫንስ። ስለዚህ ሞር አድቫንስ ለማድረግ የሆኑ የሲዲኖችን ጨምሮልኛል። የምንድን ነው ባጎት ቦክስ ነው ምናምን የሚባል የጃቫስክሪፕት የሆነ ላይብራሪ እሱን አዳ አድርጋለኝ።
ስለዚህ እስቲ አድ አድርገነው ደግሞ ምን አይነት ፊቸር እንደሚኖረው እንመልከት። እሺ መጀመሪያ ይሄን ኮፒ እንበለው ማለት ነው። ኢንዴክስ ላይ ኮፒ አድርገን ይሄን ማለት ነው ፔስት እንበለው እዚህ ጋር መተን። እሺ ኔክስት ደግሞ ምንድነው የምናደርገው? እሺ ይሄኛውን ጃቫስክሪፕት ላይ እንክተተው። ከዛ ከመክተታችን በፊት ግን ላይብራሪዎቹን አድ እናድርግ። የት አድ እናድርግ? መጀመሪያ ኤችቲኤምኤል ፋይላችን ቶፕ ላይ መተን ይሄን style.css ከሱ ላይ ኮንትሮል ቪ። እሺ ባጎት ቦክስ የሚባለውን CSS አድ አደረግን። ከዛም በኋላ ኔክስት ደግሞ አድ የምናደርገው ምንድነው? ኤችቲኤምኤል። እሺ ኮፒ አደረግንና ጃቫስክሪፕቱን ከታች አድ እናደርጋለን። ከሁሉም ነገር ታች እዚህ ጋር መተን ኮንትሮል ቪ አድ አደረግን ጃቫስክሪፕቱን። ከዛን index.js ላይ ፋንክሽኑ የሱ ፋንክሽን እንዲሰራ እናደርገዋለን ማለት ነው። ስለዚህ እንዴት ነው የምናደርገው? እንዲሰራ የምናደርገው እዚህ ጋር የሰጠን ኮድ አለ፣ የጂኤስ ኮድ ማለት lightbox initialization። ስለዚህ ኢኒሻላይዝ አድርጉልኝ ነው የሚለው ይሄን ኮድ። ስለዚህ ጃቫስክሪፕት ላይ መተን ይሄን ኮድ ኢኒሻላይዝ እናደርገዋለን። እሺ ኮንትሮል ኤስ እንላለን። ከዛ በተጨማሪ ደግሞ እዚህ ጋር የሲኤስኤስ ኮድ አለ ለዚህ ለክሬት ለተደረገው የጂኤስ ፋይል ማለት ነው። ስለዚህ እዚህ ጋር መተን ከሁሉም ታች እዚህ ጋር ኢንተርኔት ለጀሲ ዘማጂክ አሁን ምን አይነት ነገር ነው የሚሰራልን? ጋለሪያችንን እሳት ያደርገዋል ብዬ አስባለሁ። ዋው አሪፍ አድርጎታል። አሁን ደግሞ እስቲ የፖርቶፎሊዮ ፔጁን ትንሽ ቅመም እንጨምርበትና እሳት እናደርገው። እዚህ ፖርቶፎሊዮ ፔጃችን ላይ እንመጣለን። ቀጥታ የጋለሪ ሴክሽኑ ያበደ ሆኗል። እዚህ ፖርቶፎሊዮ ሴክሽን ላይ መተን ይሄን ኮፒ እናደርገዋለን። እሺ ኮፒ አድርገነው ቻት ጂፒቲ ላይ መተን ምን እንለዋለን? እኔ አሁን ይሄ ፖርቶፎሊዮ እንደ ጋለሪው ስላይድ እንዲያደርግ አልፈልግም፣ በኮለመን እንዲሆን ነው የምፈልገው። ስለዚህ ፖርቶፎሊዮ ፔጅ ላይ መጣና ምን እለዋለሁ? እዚህ ጋር ቻት ጂፒቲ ላይ መጥቼ ምን እለዋለሁ? 3 ኮለመን በ3 ኮለመን እንደ 3 ኮል ማለት ቡትስትራፕ ላይ በ3 ኮለመን እንዲሆንልኝ ነው የምፈልገው እና and make it advance ሶሪ about my እንግሊዘኛ ጻጻፍ የተመታ ነው። እሺ ኮዱን አስገባዋለች ቻት ጂፒቲ ባይ ዲፎልት ያ አድቫንስ እያደረገልኝ ነው። እሺ ምን አለኝ? first include the isotope library አይታችኋል። አሁንም ሌላ ላይብረሪ እየተጠቀመ ነው። ይሄ ምን ይጠቅማቸዋል? እንደዚህ መሆኑ ምን ይጠቅማቸዋል? ብዙ ላይብረሪዎችን እንድታውቁ ይረዳቸዋል። አሁን በዚህ እንትን ማላውቀው እነዚህ ላይብረሪዎች ጭራሽ አላውቃቸው። ስለዚህ ይሄ ላይብረሪ መጀመሪያ ኮፒ አደረገውና CSS ኮድ ላይ መጥቼ ፔስት እለዋለሁ። ይሄውና ይሄ ኮፒ ፔስት አልኩት። ስለዚህ ሌላ ነገር ደግሞ የምጨምረውን ተመልከቱ። እዚህ ጋር ስታይልሽ ይሰጡኛል፣ እሱን ኮፒ አደረገዋለሁ። ጃቫስክሪፕት ሰጥቶኛል፣ እሱን ደግሞ ኔክስት ኮፒ አደርጋለሁ። ስለዚህ መጀመሪያ ስታይልሽ ቴን ወስጄ CSS ፋይሌ ላይ ከታች እዚህ ጋር አምጥቼ ፔስት እለዋለሁ። ኮፒ ፔስት ብቻ ነው፣ በኮፒ ፔስት የምሰርቱታል። ከዛ እንመጣለን። ለመፍጠን ያክል ኢንዴክሴን አመጣዋለሁ ጃቫስክሪፕቴን እዚህ ጋር አምጥቼ ጃቫስክሪፕቴን ከዚህ ይሄ ኢኒሻላይዝ ከተደረገበት ታች አደርገዋለሁ ኮድ። ከዛም በኋላ ይሆን አይ ቲንክ ያበደ አድርጎ ነው የሚሰራልኝ። ሉክ እዚህ ሰማ ያስባለው። ዋው አሪፍ አድርጎ ነው ይሰራልን። ኦል አለ፣ ዌብ አለ፣ ሞባይል ሚል አለ። ስለዚህ እስቲ 1-4 ሊንኮችን እንጨምርበት ላይ ሞር አሪፍ እንዲሆን ማለት ነው። እሺ ኮል ዴፍ እሺ እንዴት አድርጎ ነው ይሰራው? ስለዚህ ይሄን ዌብ የሚለውን እንጨምረው። ቢያንስ 1 2 3 ጨመርን። ፖርቶፎሊዮ ኢሜጅ 4 ነው ያለን፣ ግን ሪፕሊኬቲቭ ነው የሚደረድረው ሌሎቹ። እሺ ዋው ገራሚ አድርጎ ሰርቶልናል ማለት ነው። አለን ዌብ ስንለው ዌብ ፋንክሽናል እንዲሆን ሞር እንሰራለን ሌላ ጊዜ። ስለዚህ ወደ አባውት ሴክሽናችን እንሂድና ደግሞ
አባውት ሴክሽናችንን ደግሞ እንዴት አድርገን ኤዲት ማድረግ እንዳለብን እንመለከታለን ማለት ነው። እዚህ አባውት ላይ እንምጣ። ስለዚህ አባውትን ትንሽ ቅመም እንዲጨምርበት እናደርጋለን። ስለዚህ አባውት ሴክሽን ላይ ደርሰናል። አሁን ቶታሊ እየጨረስን ነው ዌብሳይቱን። ስለዚህ አባውት ሴክሽን ላይ መተን አባውት የሚለውን እዚች ጋር ይሄን ኮድ ሙሉ ኮፒ እናደርገውና በቃ ቻት ጂፒቲ ጋር መተን ሜክ ኢት ኢን ሞር አድቫንስ ዌይ ነው በቃ ምንለው። በቃ ቶታሊ ሲኤስኤሱን አድቫንስ ለማድረግ ነው የሚሞክረው ማለት ሪስፖንሲቭ ለማድረግ ይሞክራል። ትንሽ ሞር አትራክቲቭ እንዲሆን ለማድረግ ይሞክራል። ስለዚህ ሊትራሊ አሁን እንደምናየው የኤችቲኤምኤል ኮዱን ሰጥቶናል። ስለዚህ ኤችቲኤምኤል ኮዱን ኮፒ እናደርጋለን። ኮንትሮል ሲ እንለዋለን። እዚህ ጋር እንመጣለን፣ እንቀይረዋለን ኮንትሮል ቪ ብለን። ከዛም በኋላ ባይ ዲፎልት ሲኤስኤስ ኮዱን ይሰጠናል። ከታች አልሰጠንም። እሺ ትራይ እናድርግ። አልሰጠንም። ይሄ ራውንድ አድርጎታል። ራውንድ ያደረገውን እናጥፈውኛ ባይ ዲፎልት እዚህ ጋር አይታ ራውንድ ሰርክል የሚለው ቅድም አጥፍተን ነበረ። ድጋሚ እናጥፋው። ኮንትሮል ኤስ እሺ ሪፍሬሽን በለው። የስ ያበደ አባውት ሚ ሃይ ምናምን የሚለውን ትቀይሩታላችሁ። እዚች ጋር ይሄን ከለር ብላክ እንዲያደርግልን እንጠይቀዋለን። ዩር ኔም ይላል፣ እሱን እንቀይረው። ቶታሊ ዌብሳይታችን አሁን አየር ላይ ነው ያለው። እዚህ ጋር ስሜ እንደስኖ ፍስሐ ነው። መተዘኖት ፍስሐ ቀይሬዋለሁ። ከዛም በኋላ ሜክ ዚስ ሴክሽን ሞር ቢዩቲፉል ልበለው። ሪፍሬሽ ስለው እንደስኖ ፍስሐ አይታችኋል። አባውት ስል አባውት ላይ፣ ፖርቶፎሊዮ ስል ፖርቶፎሊዮ፣ ጋለሪ ስል ጋለሪ፣ ቴስቲሞኒያል ስል ቴስቲሞኒያል፣ ኮንታክት ስል ኮንታክት። ምን ትፈልጋላችሁ? ይሄን ሴክሽን ሞር ቢዩቲፉል ልበለው። ይሄን ሴክሽን ሞር ቢዩቲፉል አድርግልኝ አልኩት። ከዛም በኋላ ኢንተር እለዋለሁ። ኤንድ ብላክ አድርግልኝ ቴክስቱን። ከዛም በኋላ የሆነ በተን ጨምርልኝ አልኩት። እስቲ ምን እንደሚሰራልኝ እናየዋለን ቻት ጂፒቲ እዚህ ሴክሽን ላይ ማለት ነው። ስለዚህ እንደዚህ አድርጎ ሴክሽን ሰራልኝ። በተን ግን ክሬት አላደረገም። እስቲ ነው በተን ክሬት አድርጎልኛል። ስለዚህ ይህን ኮድ ኮፒ ልበለው። ሲኤስኤስም ኮድ የጻፈልኝ ነው። ስለዚህ ደስ ይላል። ስለዚህ ሴክሽኑን ኮፒ ላድርገው። እሺ ኮፒ አድርጌው ኤችቲኤምኤል ኮድ ላይ ይሄን ፔስት ልበለው። ከዛን ምን እንደሚመስል እንመልከት። ያለ ሲኤስኤስ ሰርቷል፣ ግን ቴክስት ቀለም ዋይት አይደለም። ስለዚህ ኦቨርሌይ ቀለም ስለሰጠው እኛ ምን እናደርጋለን? ነጭ እናድርገውና እስቲ እንሞክረው። እሺ ነጭ ሆኖልናል። እስቲ ሪፍሬሽን በለው ፔጁ። የስ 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 ስለዚህ ይሄን የሚመስል ዌብሳይት በቻት ጂፒቲ ሰርተናል። ስለዚህ ይሄን ይመስላል ዌብሳይቱ። ይሄን ዌብሳይት እኔ አይደለም ኮድ ያደረኩት፣ ቻት ጂፒቲ የጠየቁትን ጥያቄ መልሶልኝ የሰጠኝን ኮድ ኮፒ ፔስት እያደረግኩኝ የሰራሁት። ባይ ዲፎልት ባይ ሃንድ ብንሞክረው ቢያንስ አንድ ቀን ምናምን የሚፈጅ ኮድን በ30 ደቂቃ ወይም በአንድ ሰዓት ውስጥ አንድ ሙሉ ዌብሳይትን ያለምንም ሀስል መስራት ይቻላል ማለት ነው። ስለዚህ ቻት ጂፒቲ በጣም ብዙ አይነት ፋንክሽናሊቲዎች እና ፊቸሮች አሉት። ከዚህ በኋላ በምንሰራቸው ቪዲዮዎች ላይ እነዛን ፋንክሽናሊቲዎች እና እነዛን ፊቸሮች ዲቴል እና ዴፕዝ ባለበት መልኩ እንመለከታለን። ስለዚህ የዚህን ሙሉ ኮድ ሊንክ ከታች አስቀምጥላችኋለሁ። ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ፍሪ ነው እና በዛውም ገብታችሁ ዌብሳይትን ቼክ አድርጉት። ፍሪ እና ፕሪሚየም ቴምፕሌቶችን አስቀምጣለሁ። showlife.com/by ዌብሳይት የሚለው ላይ ፍሪ ዌብሳይት ቴምፕሌቶችን ታገኛላችሁ። በዛም በተጨማሪ ኮዶች አሉ፣ ጌሞች አሉ፣ አውርዳችሁ መጠቀም ትችላላችሁ። አመሰግናለሁ።